የቤቱ ፈላጭ ቆራጭ ሆነሻል። ይልቅ እንደህትነት ያንድ ነገር ልምከረ፣ ከዚች ልጅ ራቅ። ዙሮ አስተንጃብብና ልጇን ተቀበለ ያኖርክ እንደሆነ የሟቾቹ ዘመዶች ያወቁ ቀን ምንም በማታውቀው እንዳይደፉ። ስሚያች እንትና ስደውልሽ ባታነሺ ቤትሽ መጣልሻል። ምን ግርጥ አላብርሽ ለሆነ ነገር ፈልጌ ነበር። ካሁን በኋላ ስለዚህ አንድ ነገር ስታውሪ እንዳልሰማሽ። ሲቀጥልም አብርሃም ልጇን ማሳደግ መፍቱ ነው። ሶራ የተሰኘው ቆዳ አምራች ድርጅት አገር ውስጥ ምርቱን የማይከፋፍል መሆኑን በቆዳ ምርቱ ላይ በተመታው አርማ ተገልጿል። ስለዚህ አድራሻ ያልታወቀው ግለሰብ ከሶራ የቆዳ ውጤቶች ጋር ግንኙነት ያለው ግለሰብ ነው፣ አሊያም ደግሞ የድርጅቱ ሰራተኛ ነው ወደሚል መደምደም ይወስደናል። ራት ያበሰለልሽ እሱ ነበር አይደል? አዎ። ከዛ ግን ቶሎ ቶሎ ያጎርሰኝ ነበር። የሆነ ነገር እየጠጣ ነበረ። ከዚህ በፊት አይቼ እንደማላውቀው አይነት በጣም በጣም እያላበው ፊቱን ቶሎ ቶሎ ደጋግሞ ይጠርግ ነበር። ይሄ ፎቶ ግለሰቡ ሞቶ የተገኘበት ቦታ ላይ የተነሳ ፎቶ ነው። ምናልባት በዚህ ምልክት ማንነቱ ከተለየ ብዬ። አክሊሉ፣ አንቺ ቤት ሲኖር የት ነበር የሚተኛው? ሶፋ ላይ። ደብዳቤ የተወልሽ ቀን ጠዋት ወደ እሱ ስትሄጂ ለብሶ ይተኛው የነበረው ብርድ ልብስ ሶፋ ላይ ነበር እንዴ? አልነበረም። ይህ ወንድማችን ሳጅን መርድ ይባላል። አንድ መረጃ ፈልጎ ነው ወደኛ የመጣው። እዚህ እናንተ መስሪያ ቤት ውስጥ ሲሰራ የነበረ ወይም ከእናንተ ድርጅት ጋር ግንኙነት ያለው ቀኝ እጁ ላይ እንደውም ትልቅ ጠባሳ ያለበት ግለሰብ ታስታውሻለሽ? እንደ ታውቂዋለሽ እንዴ? አዎ፣ ገርሉ ይባላል። በሰው እጅ ከተገደለ 3 ወር ሊሞላው። ማን ነበር ገርሉ? ገርሉ ነዋ። ገርሉ ቢሆነኝ የመጀመሪያዎቹ የድርጅት ባለ ድርሻዎች ወክለውት የነበረው እንደውም ከምርት ጥራት ኃላፊው ከዳንኤል ጋር ተጣልቶ ዳንኤልን የደበደበው። እሺ፣ ታዲያ እሱ እኛ ጋር ብዙ ቆይቷል እንዴ? አዎ፣ እርስዎ ከመምጣቱ በፊት እኮ 6 ወር ሰርቷል። ገርሉ ቢሆነኝ ያልሽን ስሙን? አዎ፣ ገርሉ ቢሆነኝ። የሚኖረው የት ነው አድራሻው? አይ፣ አድራሻውን እንኳን አላውቀውም። ከሰው ጋር እኮ አይቀራረብም ነበር። ልክ ነው ኢንስፔክተር። ነገር ግን የምንችለውን ሁሉ ከማድረግ እኛም ወደ ኋላ አላለም። ጉዳዩ ተራ የሚባል ጉዳይ አይደለም። አይ፣ ከኔ ጋር እንገናኝ። ሪፖርት የምንለዋወጠው በማህበራዊ ድረገጽ ነበር። መሄድ እችላለሁ? ትችያለሽ። ስፈልግሽ አስጠራሻለሁ። ይቅርታ አቶ መኮንን፣ ከገርሉ ጋር ተጻጻፉበት የነበረውን ማህበራዊ ድረገጽ ማግኘት እችላለሁ? ማግኘት እችላለሁ፣ መስጠት እችላለሁ።
ይመስገን። ማዬ ባቢዬ አስተነገጥከኝ እኮ ዴ። ማዬ እንዴት ነሽ? ነው ዛሬ ስራ የለም እንዴ? አይ ድንገ አጋጣሚ በዚህ ጋር ሳልፍ ነው የመጣሁት ማዬ። ባቢዬ እንደ አጋጣሚ እንኳን አልመጣህም። ይህኔ በርበሬን ጨርሳ ይሆናል እንጂ። እማዬ ምሳ ሰጠሽው ለወንድምሽ? በቃኝ ብሏል እማዬ። ለምን? አይ እማዬ ለአንድ ብርቱ ጉዳይ ፈልጌሽ ነበር የመጣሁት። እንደ አጋጣሚ ተጀምሮ የበረታው ጉዳይ ምንድን ነው ባቢዬ? እማዬ ስለ ራኬብ ልጅ ጉዳይ ላወራሽ ነበር የመጣሁት። ብዙ ነገር እንደሰማሽ አውቃለሁ ማየ። እና ሁሉም ውሸት ነው? እስቲ ዝም በይ እናገርበት። እማዬ ራኬብ የተባለችውን ነገር በሙሉ አላረገችም። አንድ ባለሽኝ ባንቺ እምላለሁ። ቴ አንተ ለእሷ ስትልኛንም ልትገለ ነው እንዴ? እስቲ ቆይ ዝም በይ አብርሃምዬ። ምን አድርጊ ነው የምትለኝ ታዲያ? ነው እማዬ፣ የሰማሽው ነገር በሙሉ ከኔ እውነት ገዝፎብሽ ሊሆን ይችላል። ግን እሷ ሆስፒታል ነች፣ ልጇም እንደዛው። ወንጀለኛ መሆኗ ሳይሆን ከሁሉ ነገር በላይ ነገሩን ከባድ ያደረገው እሷ የደረሰባት የአእምሮ እክል ነው። እማዬ፣ እስቲ የህፃን ልጅ ምን አደረገ? ምን በደለ? አብርሃም፣ ሰውስ እኔን ምን ይለኛል? የነፍሰ ገዳይ ልጅ አሳደገች ብለው ከማህበራዊ ኑሮ አያገሉኝም። ልጄ ደግሞ የእኛን አኗኗር የምታውቀው ነው። ከእድሩ ከማህበሩ ከሰንበት የሚያስቀምጡኝ ይመስልሃል? እኔ ለማሳደግ ብዙ መከራ አይተሻል። እንደገና በእኔ ምክንያት ሰው አፍ ውስጥ እንድትገቢብኝ አልፈልግም። ግን እማዬ እኔ ብሆንስ የተገፋሁት? ና አንተ አጭበርባሪ፣ አትመጣም? ና። ምን ነው ደነገጥሽ? ሀይ፣ አልደነገጥኩም። ድንገት ስትገባ ጊዜ ነው። እኔ ደግሞ የገርሉ መሞት አስደንግጦኛል የሚል መልስ ነበር የጠበኩት። አዎ፣ በእናት በጣም ነው እንጂ የሚያስደነግጠው። ከገርሉ ጋር ምን ያህል ነው ቅርበታችሁ? ያው እንደ ማንኛውም የስራ ባልደረባ። ቅድም ብዙም ከሰው ጋር ያቀራረበም ስትይኝ ስለነበረ ነው ድንጋጤሽን ሳየው። ደግሞ ለማይቀርቡት ሰው እንደዚህ የሚደነግጥ አይመስለኝም። እርግጠኛ ነኝ ይህንን ጥያቄ የጠየቀኝ ፖሊስ ባይሆን ኖሮ እናደር ነበረ። እንኳን አብሮ ሲሰራ የቆየን ሰው ይቅርና አንድም ቀን እንኳን ያየው ሰው ሞተ ሲባል የምደነግጥ አይነት ሰው ስለሆንኩ ነው። ባህሪ ነው ልልፈልጌ ነው። መልካም ባህሪ ነው። የሰራተኞች የስንብት ደብዳቤ አንቺ ጋር እንደሚገኝ አቶ መኮንን ነግሮኝ ነበር። አሁን ይገርም የገርሉን ከሆነ ግን የለም።
ገሉ ሰራተኛ ነበር። ታዲያ ምን ነበር የሥራ ድርሻው? ገሉ ድርጅቱ እንደተቋቋመ 49% የአክሲዮን ድርሻቸው እንዲቆጣጠር የወከሉት ወኪላቸው ነው። ለባለሀብቶቹ ማንነት ይታወቃል? አይታወቅም። ገሉና ከፍተኛ የቦርድ አባላቶች ናቸው የሚያውቁት። እሺ፣ የቦርድ አባላቱንስ እነሱን ማግኘት ይችላሉ? ይቻላል፣ ግን ከኢትዮጵያ ውጭ ነው የሚኖሩት። ሁለት ናቸው። አንደኛው ፈረንሳይ፣ አንደኛው ደግሞ ሰሜን አሜሪካ ነው የሚኖሩት። አድራሻቸውን ልትሰጪን ትችያለሽ? በኢሜይል ብቻ ነው የሚገኙት። ኢሜይልም እኮ አድራሻ ነው ወይዘሪት መሰረት። እሺ፣ እሰጥሃለሁ ሳጂ። መቼም በዚህ እድሜሽ ላይ ወድሻለሁኝ መባል ወይ ናፍቀሬሻለሁ መባል እንደ መሰለ ደስ የሚል ነገር የለም። እውነት ነው። ግርምሻል ከአብርሃም ጀርባ ደስ የማይለኝ ነገር ይሸተኛል። እኛ ሰራተኞች ሙሉ በሙሉ በሚባል መልኩ ሁሉ ከሆነ ጊዜ በኋላ አብርሃም ላይ ጥርጣሬ ማሳደር ጀምሮ ነበር። እኔም አሁን አሁን የእነሱ ጥርጣሬ እየተጋባብኝ መጥቷል። እና ምን አስበሃል? ግርምሻል ባለፈው ቢሮ የድረስ መጥቶ ስለ አንቺ ጠይቆኝ ነበረ። ሀረር አካባቢ የሚያውቅሽ እንደመሰለው አድርጎ ነው የነገረኝ። አሁንም ደግሞ ጀስት ፍቅሩን መልእክት እንድትነግርለት የላካት ነችን ጸሐፊ የነገራት ታሪክ በሙሉ ከሀረር አካባቢ ራቅ አይደለም። እኔ ግን ምንም ነገር አልተዋጠልኝም። እና እናማ ምናልባት ያሰበው ወጥመድ ካለ ራሱ ባዘጋጀው ወጥመድ ውስጥ መልሶ ማጥመድ ነው። እንዴት ተደርጎ? እሱን ለእኔ ተይልኝ፣ ቀላል ነው። ይኸውልሽ እኔ ተውኔቱን አዘጋጃለሁ፣ አንቺ ደግሞ ጥሩ አድርገሽ ስታውኛለሽ። አዎ፣ እሱማ ልጅ አጠገብ ቆሜ ባሳከማት በጣም ጥሩ ነበር። ገላ አልሆነም አልሆነም። አዎ፣ ኧረ እባክህ ተው። ዋናው ሁሉ ነገር ሰላም መሆኑ ነው። አታስብ፣ ፈጣሪ የፈቀደው ነው የሚሆነው። ለማንኛውም ሁሉ ነገር ሲስተካከል ደውልልኝ። አዎ አዎ፣ አጠገቤ ነች። እሺ፣ እልልሃለሁ። ፈጣሪ ከእናንተ ጋር ይሁን። እሺ እሺ። ምን አለ? ንገረኝ እንጂ ምን አለ? ሕክምናው በሰላም ተጠናቋል ነው የሚለው። እሰየኔ ቅዱስ ገብርኤል፣ ምን ይሳነዋል? ዋና የሚያሳስበን ሕክምናው ተጠናቆ በሰላሙ መምጣታቸው ነው። እሱስ እውነት ነው። ሄሎ ሄሎ ሄሎ። አብሩሽ ሰላም ነው? እንዴት ነህ? ደህና ነኝ። ስማኝ፣ ከዛሃራ ጋር ተቀጣጥረናል። እሺ። ሐሙስ 10 ሰዓት ላይ የተቀጣጠርንበት ሆቴል እንደገባን እደውልልሃለሁ።
እና ቀጣዩን ነገር ለተነጋገር ነው። እሺ በጣም አመሰግናለሁ። ችግር የለም በቃ ደውልልሃለሁ። እሺ service room service
ምን ነው ብቻሽን አልመጣችም እንዴ? እየመጣሽ ነው። ምን ነው ታዲያ አዘገየች? አሪፍ አጋጣሚ ተፈጥሯል። አጋጣሚን ተቀበት ብዬ ነው። ምን አይነት አጋጣሚ ነው? ምሳ ሰዓት ላይ ደውላልኝ ነበር። እሺ። ባለፈው አመት የዘጋችው የግል ቢዝነስ ነበራት። ኦኬ። እና ከገቢዎች ደውለውልኝ ያልተስተካከለ ነገር አለ ብለውኛል። ከዘገየሁብሽ ጠብቂኝ ስትለኝ አጋጣሚውን ተጠቅሜ የድርጅታችን የሂሳብ ኤክስፐርት አለ ስለ ጉዳዩ ነግረውና አስረድታሹ ከቻለ እንዲሰራልሽ ለምነዋለሁ አልኳት። እና ስለ ችሎታ ሙልቻት ሙልቻት እንዴት ደስ እንዳላት። በጣም አሪፍ ነገር ነው ያደረግሽው። እንግዲህ መንገዱን ከፍቼ ካስጀመርኩ መልካም ጉዞ ብለሽ መሸኘት ብቻ ምን ይከብዳል? አቦ ምን ሆናችሁ ነው የምትነሱት? ቁጭ በሉ። በጣም ይቅርታ፣ በጣም ቆየሁባችሁ። ያው የገቢዎቹ ነገር የምታውቁት ነገር ነው። አረ ለነገሩ ብዙም አልቆየሽም። ሄሉ በጣም ቢዚ እንደሆንክ ስለነገረችኝ በቃ ከሰዓት ላይ ተሻማሁ ብዬ በጣም ነበር የተጨነኩት። አረ ምንም ችግር የለውም። አንዳንድ ጊዜ በጎ ስራ ያው ለጽድቅ ነው ይባል የለ። እውነት እውነት ብለሃል። እና የሆነ ነገር ታዘዟ? አረ እኔ እንኳን ብዙም አልቆይም። አለቃዬ አስቸኳይ ስራ ስላዘዘኝ ከተገናኛችሁ ወደ ቢሮ መመለስ ይሻላል። እሺ አንተስ? እኔ እንኳን የሆነ ነገር ብቀምስ ደስ ይለኛል። እሺ እሺ። ምን አዲስ ነገር አለ? ጉዳዩን የያዙትን ፖሊሶች ችግር በግል እየተጣጣሉ። ጎበዝ ነች ጎበዝ። እነሱ የሚደርሱበትን ፍንጭ አይተን ሳይቀድሙ ቀድመን እንይዛቸዋለን። አዎ፣ የልጄ ደም ቶሎ መመለስ አለበት። እሱም በእኔ ጣሉ አጎቴ። ለማንኛውም ገንዘብ ካስፈለገ በማንኛውም ሳትጠይቀኝ